ሙዶቼ እንዴት ናችሁ? ሰላም ናችሁ? ዛሬ ደግሞ በሌላ ቪዲዮ ነው የምንገናኘው። ይታያችኋል የሶፍት ማስቀመጫ ነው። ተከታተሉኛው። አሁን በሌላ እንትን ነው ማሳያችሁ። እቺኛውን ኤክስ1 ይታያችኋል። እቺኛውን ኤክስ1 እንዴት አድርጌ ኤክስ1 እንደሰራሁትኝ በዚህ ሰርች ላሳያችሁ። ታያችኋል። ሁለት ምን ያያይዘው ኤክስ1 ታያችኋል። ለዘጋችሁ ወደዚህኛው ነው። በታች ሁለት በላይ ቆይ በአራት ላሳያችሁ እንዲገባችሁ ከፍ ሲል እዚህ ጋር ይታያችሁ። እቺኛው በሁለት ነች። ሁለት እዚህ ጋር አንድ ሁለት እዚህ ጋር አንድ ሁለት በዚህ በኩል ሁለት ነው የሰራሁት። እቺ አነስ ስለምትል ይታያችኋል። አነስ ስለምትል በሁለት ነው የሰራሁት እቺ ኤክስ1 ማለት ነው። እዚች ጋር በአራት ልስራና ላሳያችሁ። 1 2 3 4 1 2 3 4 4 አለች። አራት በአራቷን ኤክስ1 እንደዚህ ነው የሚሰራው። እቺ በዚች 4 1 2 3 4 ወደዚህ ወደ ላይ 1 2 3 4 አራተኛዋ ላይ ነው የምንወጋው። እቺ 1 2 3 4 አራተኛዋ ላይ ኤክስ ሲሰራ እንደዚህ ነው። አያችኋት? ኤክስ እንደዚህ ያጋችሁ። አሁን አራት አይደለ? አሁን ወደ ላይ ወጋውትኝ። አሁን ወዴት ነው የምሄደው? ቀስ ብዬ ወደ ታች እዚህኛው ላይ ገባለሁ። አሁን እቺኛው እንደገና 1 2 3 4 አሁን ወደ ላይ 1 2 3 4 አራተኛው ላይ ኤክስ ሰራለሁ ማለት ነው። እንዲገባችሁ ነው ከፍ አድርጌ ማሳያችሁ። አያችኋት? ኤክስ ምሰራ እንደዚህ ነው። ከዛ እንደገና ወደዚህኛው ላይ እንተላለፍ ስንል እቺ ጋር ለች ክሯ እንደዚህ እናደርግና አሁን 1 2 3 4 አለ ጊዜ ወደ ላይ እንቆጥራለን። 1 2 3 4 አያችኋል? አሁን ተመለሰን እዚህ ጋር እንወጋው። እዚህ ጋር መለሰን እንወጋለን። ያት አሁንም እንደገና 1 2 3 4 ከታችኛው ላይ አሁን የስንጀምር 4 ነው። ከዚህ ጋር ደግሞ ሲያዝ ደግሞ 3 ነው ወደ ላይ የምንወጋው። የታችኛው እንቆጥራለን። ከዛ እንደዚህ አድርገን ደግሞ እንደገና ወደ እነ ምን እንደው 1 2 3 ሶስተኛው ላይ እንወጋለን። ሲጀመር 4 ከዛ 3 እያደረግን 4 4 ያን እኩል እየቆጠርን ነው የምንሄደው። አያችሁት? ኤክስ ስራው ይሄ ኤክስ ስራው ኤ ነው ማለት ነው። ታያችኋል? ኤ በሁለት ነው በአራት ስለሰራሁትኝ አሁን ኤ እንዲገባችሁ ነው። አያችሁት? ወደ ላይ እየወጣን ነው ማለት ነው። አያችሁት? ከኋላ እንደዚህ ነው የምናዛዝረው። አሁንም ስንሄድ ወደ ላይ ስንወጣ አሁንም እቺኛዋ በዚህ በኩል ስለሆነች ምን እናደርጋታችን እዚች ጋር እንወጋለን ማለት ከዚች ያለን እንቆጥረን 1 2 ሶስተኛዋ ላይ እዚህ ጋር እንወጋለን። ታያችኋል? አሁንም እንደገና ተመልሰን ከስራ ላይ ገባ ነው። እቺና ከላይ ደረመን ለው ላይ እናደርጋለን። ከዛ መልሰን እዚች ጋር እንወጋለን። ኤክስ ስራ ነው የሚሆነው። ይሄ የዚህኛውን ጠርዝ ነው የሚያሳያችሁ ያለው የዚህኛውን ጠርዝ ነው። እሺ ኤክስ ስራችን ናት። እቺን ከሰራው ካሳያችሁ በኋላ ማለኛውን እቺን አሳያችኋለሁ። ከዛ እቺኛዋ እዚህ ጋር እንዴት እንደሚገጠም ሚስጥሩን ላሳያችሁ ነው። ምክንያቱም ስለማይበቃን ሰዓት ረጅም ሰዓት ነው የሰራሁት። ይሄንን አይበቃም ሰዓት ለዚህ ነው ለብቻ እየሰራው ማሳያችሁ። እቺኛውም ክዳኗን እየሰራው ነው። እቺኛውን ክዳኗን እየሰራው ነው። እቺ ምን ያህል እንደሆነች ደግሞ ሰርቻ አሳያችኋለሁ። ግን እቺ አነስ ስለምትል ኤክሷ እንዲገባችሁ ነው በዚህኛው ያደረኩላችሁ። በሁለቷ ስትሆን ሁለቷን እዚህና እዚህ ጋር ይወጋችሁ ሁለት መስሩ። በአራት የሚሆነው እኔ አገባሙ እንድታውቁ ብዬ ነው በአራት እያሳያችሁ አለሁት ኤክስ እንዴት እንደሚሰራ እቺ ጠርዟን ማለት ነው። ከዛ አሁን 1 3 አድርገን እዚህኛው ላይ 1 2 ሶስተኛው ላይ አራተኛው ላይ ሲለን ነው ጋር ያው ሶስተኛው ላይ 4 2 አያችኋት? ቀላል ናት እቺ ጠርዟን። ታያችኋል? በጣም ቀላል ናት። እቺን በቃ ኩልኩል እያደረግን በራሷ እንትን ክራም ወፍራም ሰዎች ትይዛለች። ቀስ ብላችሁ እዛችኛውን እንደዚህ ቆጥረን 1 2 3 4 እየቆጠርን እዚህ ጋር እንደርሳለን። በቃ እቺ የጠርዟን ስራ ነው ማሳያችሁ። አሁን ደግሞ የውስጧን ስራ እንዴት አድርጌ እንደሰራሁት ላሳያችሁ። እቺኛው ዲዛይኗን ላሳያችሁ። ከቱን ደቃቁን 1 2 3 4 ሁሉንም ለየብቻ ስለሚሰራ እንት ይላል።
ጊዜ ነው የሚፈጀው። ሁሉን ነው እዚህ ውስጥ እየሰራለሁት ያያችሁት ሁሉን ጥቅጥቅ ስለሚል በጣም ሰዓት ነው የሚፈጀው ታዩት በጣም ስለዚህ ለዛ ብዬ ነው እኔ አሁን የነሰርች ያሳያችሁ የቲሹ ቦክሱ የተለየ ስለሆነ በሌላ ዲዛይን እንዲሆን ብዬ ነው የሰራውላችሁ እና ደግሞ ሰርታችሁ ደግሞ እናንተ ለቤታችሁ ተጠቀሙ ቆንጆ ነው መቼም የቲሹ ቦክስ እንትን አበዛሽብኝ እንዳትሉኝ ዲዛይኖቹን ሁልጊዜ የቲሹ ቦክስ አሰሩበትም ሌላም ዲዛይን ሰርታችሁ ለሽንት ቤት እንደዚህ በር ላይ ለማድረግ ይቻላል 2 3 4 ሽንት በር ላይ ለማድረግ ምንጣፏን ታገጣጥሟትና ለሽንት በር ላይ ይጠቅማል ይሄው ዲዛይኑ አታምረም አዎ አሁን ደግሞ የኛውን ይቺኛዋን ደግሞ ስራ ደግሞ በሌላ ከለር ላሳያችሁ ይቺን ስራ በጣም ቀላል ናት ያትቺናው እንዴት እናረጋለን በዚህ በኩል ላሳያችሁ እንዴት ነው የምናረግ ይሄው እንደዚህ አገን እዚህ ጋር አስገብተን ከዛ ወዴት ነው የምንሄደው የዋለኛውን እንይዛለን ከዛ ወዴት ነው የምንሄደው ወደ ጎን አይደለም የምንሄደው አያችሁት እንደዚህ ነው እንገባው እንደዚህ ችሎ እንገባው አውቄ ነው ቦጌ ከለር ማሳያችሁ አያችሁት እንደዚህ ነው እንገባው ተመልሰን አሁንም እቺን ይዘን እንደዚህ እንገባለን ይታያችኋል እንደዚህ አያችሁት አሁንም እንደገና ተመልሰን የት ነው የምንሄደው እዚህኛው ቀዳዳ ላይ አያችሁት ወደ ጎን ነው የምንሄደው ከኋላ ደግሞ እቺን እናስገባታለን እዚህ ውስጥ ክሯንት እንዳትልብን እንዳታመልጠን እዛን እዚህ ወደ ላይ ያደርገን እንደዚህ ነው የምንሰራው በጣም ቀላል ስራ ናት አያችሁት እንደዚህ ያደረገን እቺ እንደዚህ ሰራታለን አሁን ቆይ እዚህኛው ጎን አድርገን ደግሞ ዲዛይን እንዲመጣ ላሳያችሁ አያችሁት ወደ ጎን ሲሆን ደግሞ እንደዚህ ወደ ጎን ሰራታለን ታያችሁት እንዲታያችሁ ነው ከለር የመረኩት ይሄን ታያችሁት ወደ ጎን ታያችሁት በጣም አንድ ፒስ ስለሚሰራ በጣም ይከብዳል እንትኑ ያው አያችሁት አሁን ምንችልም ለዚህ ጋር እዚህ ጋር ይሄ አይደለ አሁን እዚህኛው ጋር ይወጋል ያንስ አሁን ወርታይ ለሞረስ ነው ደግሞ ነገር እንደዚህ ይዘን ደግሞ ከላይ አይደለ አሁን ታችኛው ላይ እንወርድና አሁንም ለዚህ እዚህ ወደ ላይ አያችሁት አሁን ለዚህ አያችሁት ታያችሁት እዚህ ያደረገን መስራት ነው ማለት ነው ዲዛይኗ በጣም ቀላል ዲዛይን ናት ውበት አላት በጣም ታምራለች ሰርታችሁ ተጠቀሙ ዳርዳራን ግን ዲዛይን እኔ 4 ያረኩበት ምክንያት ኤክሱ እንዲገባችሁ ብዬ ነው እንጂ በሁለት ነው የሰራሁት በሁለት ደግሞ ሲሰራ ላሳያችሁ በጣም ስለምታንስ ለምን ብላችሁ እንዳትጠይቁኝ እቺን በሁለት ደግሞ ሲሰራ ያላችሁ በሁለት ስትሰራ በጣም ትንሽ ስለሆነች ዲዛይን እንድታዩት እቺን አያችሁት በሁለት ስትሆን ደግሞ በጣም ይጥጥዬ ነች አያችሁት ከወፍራም ስለሆነ ይሄ ደግሞ እዚያ አያችሁት በጣም ይጥጥዬ ነች በጣም ትንሽ ናት ያት አታስታውቅም ሁለቱ ስትሰራ አያችሁት በጣም ይጥጥዬ ትጠፋለች እንትኗን ኤክሷ ይጠፋል ይሄኛ በዚህ የሰራውትኝ እንድታቆት ብዬ ነው እዚህ ጋር ያያችሁት አሁን ደብል ስለሚሆን እንትኗ ኤክሷ ትጠፋለች አያችሁት ይሄው እንደዚህ ተጋርጌ ማሳያችሁ ደብል ስለሚሆን ትጠፋለች ኤክሷ በደንብ ያት ኤክስ ናት ግን ክሩ ወፍራም ስለሆነ ይጠፋል ለዛ ነው እኔ በዚህ ሰርቻ ያሳያችሁ በዚህኛው ሰርቻ ያሳያችሁ እቺን ክሩ ደግሞ እንዲገባችሁ ያረኩትኝ አያችሁት እቺን ያት በደንብ ያት ስለሆነ ያቻት አውቄ ነው እንደዚህ ተጋርጌ ማሳያችሁ እንዴት አድርጎ እንደሚሰራ እንድታውቁኝ ነው ከሩቅ አያስታውቅም በጣም የሚያምር ዲዛይን ነው ሰርታችሁ ተጠቀሙ ያው እዚህ ጋር ያያችሁት ይሄ ነው ይሄ ማለት ነው እሱ ያያችሁት እቺን ያው እንደዚህ አድርጌ እንደዚህ ነው መሰራት ያት ያያችሁት ለላይ እንደዚህ ያልኩ እየሰራው ያለሁት ያት ይሄ ሁሉ እስኪገባ 2 ሰዓት ነው የፈጀብኝ ያት
ያቻት ዲዛይኑ። ስለዚህ ሌላ ብዙም ዲዛይኖች ስላሉኝ ደግሞ እናንተ ሰብስክራይብ ያደርጋችሁ ሼር ያደርጋችሁ ለጓደኞቻችሁ ኮሜንትም እየጻፋችሁልኝ አበረታቱ አሉኝ ዲዛይኖች። እኔ የቡና የሚፈልግ ሰው ካለ ደግሞ የቡና ምንጣፍ ጻፉልኝ። ካጻፋችሁልኝ እኔ አልሰራም። ለምን አንዳንድ ሰዎች ስለማይፈልጉ ብዙም ሰዎች ተሰሩት የቡና ምንጣፍ የምትፈልጉ ከሆነ ደግሞ ዲዛይን ከፈለጋችሁ ኮሜንት ላይ ጻፉልኝና የቡናም ደግሞ ሰርቼ በትንሽ እንደዚህ ቻለስ ሰርችንትን የቡና እንትን ሰርቼ ያሳያችኋለሁ። ከፈለጋችሁ የቡና ምንጣፍ ግን ጻፉልኝ። ኮሜንት ያስፈልገኛል። የኔን ስሪ ስትሉኝ ሰርቼ ያሳያችኋለሁ። ዳንቴልም ስትፈልጉ ደግሞ የዚህ ዲዛይን ፈልጋለና የአልጋ ልብስ ዲዛይን ወይ የሶፋ ዲዛይን ወይ ጠረጴዛ ዲዛይን ስሪልን በሉኝ። እኔ ዲዛይኑን እሰራላችኋለሁ። አሁን እኔ በራሴ የማውቀውን በራሴ የምፈልገውን ነው እየሰራሁት ያለሁት። ገብቷችኋል አይደለ? አሁን እናንተ ደግሞ ስትነግሩኝ ደግሞ እንደዚህ አይነት ስሪልኝ የጠረጴዛ ከሆነ የጠረጴዛ የአልጋ ልብስ ከሆነ የአልጋ ልብስ የሶፋ ከሆነ የሶፋ ብዬ እንትምልክ እኔ አሁን ዝም ብዬ በቃ በሚለኝን እየሰራ ያለሁት የራሴ በቃ ዝም ብዬ እና ስለዚህ እናንተም የኔን አርጊ ስትሪንግ ሰርቼ እንትላችኋለሁ። አሁን አብዛኛው ሰው ጊዜ ስለሌለው የአልጋ ልብስ ሰርቼ ባሳያችሁ ከተጠቀማችሁበት ምን ዋጋ አለው? ስለዚህ ቀለል ያለው ነው እያሳየሁት ያለሁት። ኮሜንትም ጻፉልኝና የኔን ስትሪንግ ሰራለሁ። ይሄው ታያችሁት አይደለ? እዛው ነጭ ወደ ላይ የወጣችው እቺን ጨርስና አገጣጠሙ ላይ እዚህ ጋር ዋላ ሚስጥር አለው። እዚህ ጋር አገጣጠሙ ላይ እንድንገናኝ ጠብቁ። ደግሞ ተከታተሉኝ። ያያችሁት ጨርሻለሁ። የኛውን ምን እናደርጋለን? አረንጓዴውን ከላይ አድርገን እቺኛዋን ከስር አድርገን ይሄንን ታያችኋል። ይሄንን እዚህ ጋር እናገጣጥመዋለን። እዚህ ጋር እናያይዘዋለን። እዚች ጋር ያላችሁ እዚህ ጋር ሌላ ቦክስ ነው ያለው ተሸፍኗል። ያችሁ ሌላ ቦክስ ነው ያለው ተሸፍኗል። የኛ ደግሞ በዚህ በኩል ላይ ያለው ያችሁት። አሁን እቺን ለዚያ ግን አስተኝተን እኩል ለኩል ጠዝና ጠርዟን ይዘን ምን እናደርጋለን? እቺን ወደ ውስጥ እንደዚህ ያስገባን። እቺ ማያያዝ ነው። እንደዚህ እኩል እያደረግን እቺን መግጠም። እቺ ያገጣጠም ያጠፋችሁ አያችሁት? እንደዚህ ግን እኩል እቺን እኩል እቺ መግጠም። እዚህ ጋር ደግሞ ያለው ሚስጥር ያላችሁ ምን እንዳደረኩ እንገራችሁ። ይሄ ዚፕ ነው ታያችኋል። ዚፕ ነው አያችሁት? ዚፑን የት ነው የሰፋሁት? እዚች ጋር ከዚህ ጋር አያይዤው ዚፑን ውስጥ ለውስጥ እቺ ማልማል አድርጌ እቺ ዚፑን አያችኋት? ልክ እንደዚች ዚፑን ሰፋዋት ማለት ነው። ታያችኋት? ዚፑን እንደዚህ ያጋችሁ ከስር በኋላ እንትኗ ሶፍቷ ስገባ እንዳይቸግራችሁ። ለዚህ ነው የተለየ ነው የሰራሁት ብያልኳችሁ። ከዛችን እዚችና እዚች ጋር እንደዚህ ያደረጋችሁ ይሁት እኮ እንደዚህ ሞጋት ብቻ ነው። እንደዚህ መስፋት ይሄ ቀላል ነው። አያችሁት? እንደዚህ የሰፋችሁ ለሶፍታችሁ ማያያዝ። እቺ ካለቀች በኋላ እቺ የተረፈችዋን ዚፕ እዚች ላይ ማያያዝ ነው የሚጠበቅባችሁ። በቃ በጣም ደስ የምትነች በሌላ ዲዛይን ስለሆነ ነው ያኛውን ዚፕ ያለውን ተናኳችሁ እንጂ አሳያችኋለሁ በሌላ ዲዛይን የሰራሁት። እሱ አሮጌ ስለሆነ ያው ነው ደብሮኝ ነው ተናኳችሁ እንጂ በቃ ደስ ይላል። ወጥቶም አይወድቅባችሁም እንትንም አይልባችሁም። ይታያችኋል። ትንሽ ሰጋችሁችን መግጠም ብቻ ይሄው በቃችሁ። ሁለቱን እያያዛችሁ እንዴት ነው የምንላችሁ? ያው ልክ እንደዚች ይሄው ግጥም ትላለች። እቺኛው ደግሞ እቺ ዚፖ የቀረችዋ ደግሞ እዚች ጋር ይሄው ይታያችኋል። እቺናችን ዚፖዋን እቺናችን እንደዚህ ግልብጥ አድርገን ውስጥ ነው ዚፖ የምናረጋት። አያችኋት? ውስጥ እናረጋትና ዚፖዋን ሽፍን ትልላለች። እቺ ከዚች ጋራ ዙሪያውን ይሄው እቺ ጋር ከዚች ጋር ስትያዝ በኋላ ላይ ሶፍቷ ስመጣ እቺን ከፍት አድርገን እንደዚች ዚፖዋን አያችኋት? እንትኗን እዚች መክተት ነው ሶፍቷን። አያችሁ? ስለዚህ እንደዚህ አጋችሁ ተጠቀሙ። በጣም ቆንጆ እንትን ነው። ወዳችኋለሁ። እንግዲህ በሌላ እስከምንገናኝ
ሰርታችሁ ተጠቀሙ በቃ ዚፓን በዘዴ አገናኝታችሁ እንደዚህ ሰቧት